ሰላም ሰላም፣ እንዴት ናችሁ ውድ የጨዋ ቤተሰቦች? ሳምንቱ እንዴት አለፈ? እኔ ጋር ምርጥዬ ነበረ። ያው ለቻናል አዲስ ከሆናችሁ ሰብስክራይብ በማድረግ ቤተሰብ ሁኑ። የደወል ምልክቷን ነካ በማድረግ ቶሎ ቶሎ የምንለቃቸው ቪዲዮዎች እንዲደርሳችሁ ማድረግ ትችላላችሁ። ዛሬ ይዤላችሁ የመጣሁት ስናፓር ዶት ኮም ስለሚባል የዩቲዩብ ቻናል ተምኔይል ቻናል አርታችንን የሚሰራልን ዌብሳይት ነው። እዛ ውስጥ ገብታችሁ በቀላሉ የተሰሩ ተምኔይል እና ቻነል አርቶች አሉ። እናንተ የፈለጋችሁ ትምህርታችሁ ኤዲት አድርጋችሁ ዳውንሎድ ማድረግ ነው። በጣም ቀላል ነው። ስለዚህ እሱን እንዴት እንደምንሰራ አሳያችኋለሁ። በመጀመሪያ እዚህ ጋር ስናፓ ዶት ኮም ብላችሁ ጽፋላችሁ። ከዛ ይህንን ክሊክ ታደርጋላችሁ ማለት ነው። እዚህ ጋር ይሄ ሬጂስተር አድርጉ ይላቸዋል። ጌት ስታርትድ ፎር ፍሪ ትሉታላችሁ። ከዛ እዚህ ጋር ኢሜይላችሁን ታስገባላችሁ። ይህ ፈርስት ኔም እና ላስት ኔም መተው ትችላላችሁ። ከዛ ሬጂስተር ስታደርጉ ወደ ምንሰራበት እንትን ወስዳችኋል ማለት ነው። ስለዚህ እኔ ኢሜይል ያስገባሁበት ስላለ እሱ ላይ ላሳያችሁ ማለት ነው። ኢሜይላችሁን ልክ አስገብታችሁ እንትን ካላችሁ በኋላ ይሄ ነው የሚመጣላችሁ። ይሄ ሲመጣላችሁ እናንተ የፈለጋችሁትን ትመርጣላችሁ ማለት ነው። እዚህ ጋር የፌስቡክ ግሩፕ ከቨር ይላችኋል። ፌስቡክ ከቨር ፎቶ ብዙ አይነት ነው ያለው። ዩቲዩብ ኢንድስክሪን አለ፣ ቻነል አርት፣ እናንተ የፈለጋችሁት ነገር አለ እዚህ ላይ እንደምታዩት። ስለዚህ አንዱን ተመርጠን እንመርጣለን ማለት ነው። እኔ አሁን ዩቲዩብ ቻናል አርት እንዴት እንደሚሰራ ነው ላሳይች ፈለግኩ። ስለዚህ እሱን ክሊክ አደርግና ወደዛ ወስዳችኋለሁ ማለት ነው። ከዛ ዩቲዩብ ቻናል አርት የሚለውን ክሊክ ስታደርጉ እንደምታዩት ብዙ ብዙ አይነት የቻናል አርቶች አሉ። እነዚህ በሙሉ እናንተ የፈለጋችሁትን መርጣችሁ ኤዲት የምታደርጉባቸው ናቸው ማለት ነው። እንደምታዩት በጣም ብዙ ነው፣ ለቁጥር የሚያስቸግራል። ስለዚህ ይህንን እናንተ የፈለጋችሁትን መርጣችሁ አንዱን ክሊክ አድርጋችሁ መስራት ነው ማለት ነው። ስለዚህ ለምሳሌ የስፖርት ምናምን የምሰሩ ከሆነ፣ የምግብ የምሰሩ ከሆነ፣ ከቴክኖሎጂ ጋር የተገናኘ የምሰሩ ከሆነ በየአይነቱ አለ፣ በሁሉም አይነት እና እናንተ እዚህ ጋር ኤዱኬሽን የምሰሩ ከሆነ በቃ የተለያየ እሱ አለላችሁ። ስለዚህ ከዛ ውስጥ አንዱን ትመርጣላችሁ ማለት ነው። ስለዚህ እኔ ይህንን መረጥኩኝ። እንደምታዩት የመረጥኩት ቴምፕሌት ወይም ቻናል አርት ይሄ ነው። እዚህ ጋር ባክግራውንድ አለ። ከዚህ በኋላ እንዴት ኤዲት እንደምናደርግ ነው ማሳያችሁ። ያው ትንሽ ኮኔክሽን ስለሚያስቸግር ነው፣ በኮኔክሽን ስለሆነ የሚሰራው። ባክግራውንድ የሚላለ እዚህ ጋር ባክግራውንድ ላይ የዚህን የመረጣችሁትን ቻናል አርት ባክግራውንድ እዚህ ላይ መቀየር ትችላላችሁ። እናንተ የፈለጋችሁትን ፎቶ ፓተርን የሚላሉ አፕሎድስ፣ እነዚህ ኢሜጆችን ራሳችሁ ከእንትናችሁ ገብታችሁ ከፋይላችሁ ላይ ገብታችሁ ነው እንትን የምትሉት ማለት ነው። እናንተ የፈለጋችሁትን የዩቱብ ቻናላችሁ እንትን ሊሆን ይችላል። እሱን እንዴት እንደሆነ በኋላ ያሳያችኋለሁ፣ ሎጓችሁን ማለት ነው። ከዛ በመቀጠል እዚህ ጋር ኤፌክቶች አሉ። እነዚህ ባክግራውንዱን አፕላይ ካደረጋችሁ በኋላ እንትን ኤፌክቱ መጠቀም ትችላላችሁ። ይህ ቴክስት ነው። ቴክስት ደግሞ እዚህ ጋር ያሉትን ለምሳሌ ቴክ ፍላይት የሚለውን እሱን አጥፍታችሁ በዚህኛው ምናምን እንዴት እንደምትቀይሩ ነው። እሱንም አሳያችኋለሁ። ከዛ በመቀጠል እዚህ ጋር ግራፊክስ አሉ፣ የተለያዩ ግራፊክሶች አሉ። እነዚህን ግራፊክሶችም እዚህ ቻናል አርታችን ላይ ማካተት እንችላለን። እነሱንም እንዴት እንደምናካተት አሳያችኋለሁ ማለት ነው። ከዛ እዚህ ጋር የተለያዩ ሼፖች አሉ። እዚህ ጋር ሼፖቹ
ንም እንዴት አድርገን እዚህ ላይ እንደምናስገባ ታያቸው። ስለዚህ እኛ ለዚህ ለቻናል አርታችን የምንፈልጋቸው ግብአቶች በሙሉ እዚህ ላይ አሉ ማለት ነው። ስለዚህ አሁን እያንዳንዱን እንዴት አድርገን እንደምንጠቀም ላሳያቸዋለሁኝ። አብራችሁን ቆዩ። እንግዲህ ከዚህ ስንጀምር ከቴክስቱ ስንጀምር እዚህ ውስጥ ያሉትን ቴክስቶች እንዴት ነው ኤዲት የምናደርገው ነው። እዚህ ውስጥ ያሉትን ቴክስቶች ኤዲት የምናደርገው እንደምታዩት እላው ላይ ክሊክ ስታደርጉ ይሄ ይመጣላችኋል። ከዛ ይሄ ሲመጣላችሁ ደብል ክሊክ አድርጋችሁ እናንተ የምትፈልጉትን የቻናላችሁን ስም ወይም ሌላ ነገር እዚህ ላይ ምን መጻፍ ፈልጋችሁ እንጽፋላችሁ። እኔ ቻናሌን ስም ልጻፍ፣ ጀዋብ እየጽፋለሁ። ከጻፍኩኝ በኋላ እዚህ ጋር የተለያዩ ምን አሉ፣ እነዚህ አሉ። ስለዚህ እነዚህን እዚህ ጋር መርጣችሁ ስታይሎች አሉ የተለያዩ የጽሁፋችሁ ማሳመሪያ ማለት ነው። እነሱን ትመርጣላችሁ። ከዛ በተረፈ ይሄ እንትኑ ነው ሳይዙን፣ ወይም መጻፍ ትችላላችሁ ወይም መጨመር ትችላላችሁ። ያው እዚህ ጋር የማሳያችሁ ቴክኒኩን እና እንዴት እንደሚሰራ ነው እንጂ አንድ ቻናል አርት ሰርቼ ለማሳየት አይደለም። ግን እዚህ ጋር ያሉትን ነገሮች እንዴት እንደምትቀይሩ ነው የማሳያቸው። ሌተር ስፔሲንግ የሚላለ ይሄ በእያንዳንዱ ሌተሮች መሀል ያለው ማለት ነው። ይሄ ሄይት ነው። እሱ ደግሞ ያው ኦኬ። ስለዚህ እዚህ ጋር ብለር ከለር አለላችሁ። እዚህ ጋር እንትናችሁ ከለር እናንተ በፈለጋችሁት መቀየር ትችላላችሁ። ስለዚህ ይሄ እንደፈለጋችሁ እየመጣችሁ የከለሩ አለ ሁሉንም ነገር መቀየር ትችላላችሁ ማለት ነው። ስለዚህ እዚህ ጋር ማለ ይሄ ይሄኛውንም ልክ እንዳሁኑ ባሳየዋችሁ መልኩ እዚህ ጋር ያለውን ነገር ትቀያይራላችሁ። ስለ ቴክስት ያለው ነገር ይሄ ነው። ሌላው ይሄ እዚህ ጋር ያለውን ፒክቸር ከፈለጋችሁ ትጠቀሙታላችሁ፣ ካልፈለጋችሁ ግን ድሌት ማድረግ ትችላላችሁ። አስፈላጊ ከሆነ ግን አንዱ ብላችሁ ወይም ቦታውን መቀየር ትችላላችሁ። ማሳነስ ማሳደግ ትችላላችሁ ማለት ነው። ይሄ እንደናንተ ፍላጎት ነው። እዚህ ጋር ግን ስትመጡ ቅድም እንትን አፕሎድ ያደረኩት አለ ሌሎች ፓተርን ፎቶዎች አሉ። እነዚህ ለቻናላችን ለምንሰራው ግብአቶች ናቸው። እነዚህን ካልፈለግን ደግሞ ፓተርኖች የሚላቸው እነዚህ የተለያዩ በከለር ያላቸው ናቸው። እነዚህ መጠቀም ትችላለን። አፕሎድ እዚህ ጋር እናንተ አፕሎድ ያደረጋችሁን ይሄ ቅድም እኔ አፕሎድ ያደረኩ ነው። ስለዚህ እሱን ይዤ ምን አደርገዋለሁ? ይሄንን አላደርገዋለሁ ማለት ነው። ኦኬ። ስለዚህ እሱ ሎድ እስከሚያደርግ ድረስ ሌላውን ላሳያችሁ። እዚህ ጋር ሼፖች አሉ። እነዚህ ሼፖች እኛ የመረጥናቸው ሼፖች ናቸው። ከፈለግን ያቸው እንደምታዩት ክሊክ እያደረጋችሁ እናንተ በፈለጋችሁት እንትን ማስገባት ትችላላችሁ። እነዚህ ሸፖች ማለት ከፈለጋችሁ ነው፣ ካልፈለጋችሁ አስፈላጊ ከሆኑ ማለት ነው። ለምሳሌ ይሄች ኮኮዋስ ከፈለጋችኋት ታደርጉና እዚህ ጋር ከለር አለው። ከለሩን ትመርጥላታላችሁ። ከዛ ሴቭ ማድረግ ነው። ኮኔክሽን ትንሽ ስለሚያስቸግር ልመልሰው እና እናንተ ትንሽ ስሎ ሆኗል ኮኔክሽን አሁን። ስለዚህ እናንተ ሴቭ እያደረጋችሁ መጠቀም ነው። ሸፖቹን ግራፊክሱ ደግሞ እዚህ ጋር
የተለያዩ ግራፊክሶች አሉ። እነዚህም ሲከፍቱ ምንድነው ማድረግ ነው፣ በቃ ሌላ ነገር የለውም። ስለዚህ ቻናል አርታችሁን በዚህ መልኩ ሁሉንም ነገር ማስተካከል ትችላላችሁ። እዚህ ጋር ትመጡና ሄዲንግ ቴክስት እናንተ መጨመር ከፈለጋችሁ ይህንን መታችሁ፣ ለምሳሌ ሰብስክራይብ ማድረግ ከፈለጋችሁ ሰብስክራይብ ብላችሁ በቃ በጣም ቀላል ነው። ስለዚህ ይህንን እንደዚህ ያድ አድርጋችሁ ግን እንትኑን ለምሳሌ ቦታውን እንደፈለጋችሁ ከለሩን እዚህ ጋር መታችሁ ምናምን መቀያየር ነው። ቦልድ ኢታሊክ ምናምን ማድረግ ነው። ሌላ እዚህ ጋር የምትቀይሩት ነገር የለም። በቃ እናንተ ኢሜጆችን ከፈለጋችሁ እነዚህን ኢሜጆች እየወሰዳችሁ ጨርሶልኛል። አሁን ይህንን ኢሜጅ የራሴ ሎጎ ነው ገባ። ስለዚህ እኔ የምፈልግበት ቦታ ላይ ማድረግ እችላለሁ፣ እንደምታዩት ማለት ነው። ከፈለጋችሁ እንደዚህ ማድረግ ማለት በትልቁ በትንሹም ከፈለጋችሁ እንደዚሁ በትንሹ ማድረግ ትችላላችሁ። እና እናንተ የማትፈልጉት ከሆነ ደግሞ ዲሊት ታደርጉታላችሁ። ያለው ነገር ይሄ ነው። ስለዚህ በዚህ ቻናል አርት ላይ እናንተ የፈለጋችሁ መርጣችሁ ምንም ሳትቸገሩ እዚሁ ላይ ኤዲት አድርጋችሁ መጨረስ ትችላላችሁ ማለት ነው። ስለዚህ በጣም ቀላል ነው። እናንተ ብዙም ከባድ አድርጋችሁ እንዳታስቡት። የማትፈልጉትን እንትን ታጠፋላችሁ በቃ ምናምን አድርጋችሁ ይህንን እንደፈለጋችሁ ማድረግ እናንተ በፈለጋችሁ ትመርጣችሁ መስራት ነው ማለት ነው። እዚህ ጋር ያሉትን በሙሉ አሳይቻችኋለሁ። ስለዚህ አሁን የሚቀራችሁ ምንድን ነው? ይህን ቻናል አርት የመረጣችሁ ቻናል አርት ነው ወሳኝ ነው እንጂ ሌላ አይደለም። የሰራነውን ስራ ሴቭ አድርገን ዳውንሎድ ማድረግ ነው ማለት ነው። ዳውንሎድ ማድረግ ነው። ከዛ ዳውንሎድ ስታደርጉት እንደዚህ ትንሽ ጠብቃላችሁ። ከዛ ዳውንሎድ አድርጋችሁ መጠቀም ትችላላችሁ ማለት ነው። ያ ቤተሰብ እንግዲህ ለዛሬ ያዘጋጀሁላችሁ ቪዲዮ ይህን ይመስላል። በቀጣይ ቪዲዮ እስከምንገናኝ ይመቻችሁ።